በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምናውቀው ቁልፍ አስቀይራችሁ ለሶስቱም በር አዳዲስ ቁልፍ እንደተሰራ ነው እና በዚህ ላይ ቅሬታ እንዳለውት ለመናገር ይፈልጋሉና እስኪ ዳኛው ፍርዱ ይሄ ነው ብለው ወረቀት ከመጣታቸው በፊት በሮቹ እንዴት ነበር የሚዘጉት? አሁን ለምሳሌ ካህናቱ መግቢያ ይሄ ካህናቱ መግቢያ ነው እንዴት ነበር የሚዘጋው? እስኪ ያስተውሱ። በስንት ቁልፍ ነበር የሚዘጋው? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዳኛው የሰበካ አስተዳደር ጉባኤው ሆነ የብዙሃን በሺ የሚቆጠረው ህዝብ መብትና ጩኸት አቤቱታ አለመስማት የኔ ውሳኔ ተግባራዊ መሆን አለበት በሚል ምክንያት ቤተክርስቲያን በሁሉ ይሰበር ከመወሰኑ ከማስወሰናቸው ግለሰቦቹ ያንን እንደ ከመጠቀም መጥተው በር በኃይል በፖሊስ ሰራዊት በኃይል እንዲሰበር አድርገዋል። ከመሰበሩ በፊት ቤቱ ሶስት ቁልፍ ነበር። ሶስቱ ቁልፍ ቀድሞ የነበረ አራተኛ እነዚህ ሰዎች በተደጋጋሚ እየመጡ ቁልፉን እያበላሹ ስላስቸገሩ ከአንድ ጊዜ ሁለት ጊዜ ዳሜጅ አድርገውበት ስለነበረ ሌሊት እየመጡ ማንነታቸውን ደብቀው ልብስ ተሸፋፍነው በልብስ መጥተው ሁለት ጊዜ ዳሜጅ አድርገውበት ስለነበረ እንደዛ በቀላሉ ላይሆን የሚችል አራተኛ አስቀምጠን ነበር። እዚህ አካባቢ የሚታየው ሶስት የተነሳ ነበር የሚታየው ይህ እንደምታየው አራቱንም ቁልፎች መጥቶ ሚስተር ብርሃኑ ስራት ለማሰበር ነበር ለማሰበር ችሏል። ይሄ ጥራሽ እንዳይሰራ ምንም አገልግሎት እንዳይሰራ አራቱ አንዱ እንዳይሰራ ሰብርቱ ይሆናል ያለችው ዋናው ሴኩሪቲ ኪ ነው። ማንም ቢጠል ኮፒ ሊያደርገው የማይችል ቁልፍ ነበረ። የሆነ ሞተር ጥቅሞች አድርጎታል። ሁለተኛው ይሄኛው ስንመጣ ስንገዛው ቤተክርስቲያኑ ሲገዛ አብሮ የነበረ የተሰጠን ቁልፍ ነው። ሰረገላ ቁልፍ ነው። ከዛን ጊዜ ጀምሮ ስታንስ የሚከለበት ነበረ። ይህንን እንዳለው አውላልቀው ነው የጣሉት። መልሰውም በተመሳሳይ ሊተኩም አልፈለጉም። ዝም ብሎ ሰብረው ወስደው ጥለውታል ወይም ወስደውታል። ለእኛ ሊሰጡንም አልፈለጉ። የት እንዳደረጉት ማናቀ ሌላው ይህኛው ወይም እዚህ ያለው ቁልፍ ማለት ነው። ይሄ ቀይ ቁልፍ ይሄኛው ቁልፍ ነው። ይሄም ሴኩሪቲ ነው። ማንም ሰው እንደፈለገ የማይገልጸው ያባዘው ቁልፍ ነው። ይህንንም እንደዚሁ አውጥተው በመጣል ተራ ቁልፎች እንደ ግለሰብ ቤት ቁልፎች ያሉ ማንም ሰው ሊያባዛቸው የሚችሉ ቁልፎች ነው አምጥተው የገጠሙለት ለዚህ ማለት ነው። ሌላው ግን ይሄኛው አራተኛው እኛ በጣም ሀይ የሆነ እንትን ያለው ታማኝነት ያለው ቁልፍ ከዚህ ሁለት ጊዜ ዳሜጅ ታደረጉት በኋላ እያስገባ ነው የገጠምነው ነው። ሴኩሪቲ ያለው ነገር ነው። ቁልፉ ማንም ሰው ዳሜጅ ላደርገው ሲመጣ በመጀመሪያ ያያል። ቁልፉ ማን መጥቶ ምን እንደሚያደርገው የሚያይ ቁልፍ ነው ይመጣል። እና ይህንንም አውልቀው ትመጡ
لمن اندي ادرغوت املاكيوك لمن حساب
በምን ሐሳብ ተምክንያት ነው? ምናልባት ባስቸኳይ ስለታዘዘ ይሁን ሰውየው ቁቀራጩ መስለኝ። ሰውየው ባስቸኳይ ተታዘዘ ሰውቹ ከተደረገው ያው ቁጣ ምን አይነት ቁጣ እንዳለው ፈራጁ ያውቀው እንጂ ከሳሾቹ ያው ቁጣ እዚህ ይሄ ንብረት ንብረታችን ነው ያስበት ነው ያንስ ቢያንስ አራት ቁጥር ሁለት እንኳን ማድረግ ነበረባቸው። ስለዚህ ለምን ፐርፐስ ለምን ጉዳይ ለምን ሀሳብ ቢችሉት ብቻ በስች ብቻ እንድከፈት እንድዘጋ እንዳደረጉት እግዚአብሔር ይመርመረ እና ከዛ ሌላ እነዚህ ሁለቶች ኪዎች ናቸው። የሌላ ሁለቱ ባንክ እስኪያ ቀድሞ የነበረው እንዳሳየ ያለ ሴኩሪቲ ሲሆን አሁን ግን ያስገባቸው እነዚህ መናኛ ይሄን ቁልፍ ከተረካከባችሁ ወዲያ አዲሱንም ቁልፍ ካገኙ ወዲያ ቤተ ክህነቷ ቤተ ክርስቲያኗ ተደፍራለች ብለው ያስባሉ? ለምሳሌ እንደው አደጋ ደርሶባት ያውቃል? ንብረት ጠፍቷል? እንግዲህ የነን ጉዳይ መልስ ለመስጠት ንብረቱን እንደቆና እንደገና ቆጥሮ መረዳት ያስፈልጋል። ተረካክባቸዋል የቤተ ክርስቲያኑ ንብረት ርክክብ በዚህ ይደረግ። የቤተ ክርስቲያን ንብረት እንዲጠበቅ እና የቅድሳት እንዲጠበቅ ንብረት እንዲህ በሁለቱም አካል እንዲሆን ብሎ ሰውዬ የሰጠው ጀጅመንት የለም፣ የሰጠው ምንም ማሳብ የለም። ጀስት በሩ እንዲሰበር እንጂ እንዲሰበርና ቁልፍ እንዲሰጥ የሚል እንጂ ንብረት እንዳይጠፋ ወይም እንዳይሰረቅ እንዳይዘረፍ እንዲህ ያለ ተነካካ አድርጎ የሚል መመሪያ አልሰጠ። ይሄም አንዱ ችግራችን ነው። ቤተ ክርስቲያኑ ከአርባ ዓመት በላይ የቆየ ቤተ ክርስቲያን እንደመሆኑ መጠን ብዙ ንዋየ ቅድሳት አሉት። ብዙ ቅድም እንዳልኩ በዋጋ የማይተመኑ ብዙ ቅድሳት መጻሕፍት አሉ። ከታቦተ ሕጉ ጀምሮ ልዩ ልዩ ንዋየ ቅድሳት አሉ የከበሩ እንደ ወርቅም እንደ ብርም ያሉ። ስለዚህ እነዚህ ነገሮች ሁሉ ጥንቃቄ የሚያስፈልጋቸው ቁጥጥር የሚያስፈልጋቸው ክትትል የሚያስፈልጋቸው ንብረቶች ነበር። እነዚህም ሁሉ ገብተን አቤት ለማለት ሞክረን ነበር፣ ግን ጉዳያቸው ሆኖ ምንም አይነት ግንዛቤ ያልሰጡት የንብረቱ ባለቤት ስበካስታ ለጉባኤው እንደመሆኑ ማጠን ግን ሰብ ለማየት እነዚህ ጉዳይ አስፈላጊ የሆነውን ነገር መጠበቅ የሚችልበትን አስፈላጊ የሆነውን ነገር ማድረግ ግዴታ እንደወለበት ያሳስባል። ግን እስካሁን የጎደለ ንብረት አለ ወይ? እስካሁንማ የለም አለ እንዳለ ቆጥረን አልተረዳነውም። አሁን የጎደለ ይኖር የለም እንዳለ እኔ ሁሉንም እዚህ ውስጥ ያለውን ዋን ባይ ዋን ባይመበይ ያለ የለም ልንሃልች። ግን ለደንቦ ለሌላ ሰው ቁልፍ ሲሰጥ ሲባል አዲስ ተከራይ እንኳን ሲገባ የንብረት ቆጠራ ይደረጋል። አሁን እንኳን የብዙሃን ንብረት ወይም የቤተክርስቲያን ንብረት ለአዲስ አስተዳዳሪም አይደሉም ተከራይም አይደሉ፣ ግን በህግ መተው እንዲጠቀሙ ለተባሉ ሰዎች ለምንድነው ኢንቨንተሪ ያልተደረገው ቆጠራ ያልተደረገውና ያልተሰጠው? ወደያቄ ነው። ይሄንን ጉዳይ እኛም የምናነሳው ምናነሳው ጉዳይ ነው። ይህ ሁሉ ጠበቃው ለማሳሰብ ሞክሮ ነበር፣ አግባብ እንዳልሆነ። ቤተክርስቲያኒቱ ጥንታዊት ቤተክርስቲያን እንደሆነ መጠን ጥንታውያን ቅርሶች ያላት ቤተክርስቲያን ነች እና እነዚህ ጥንታውያን ቅርሶች ከታቦቱ ጀምሮ መጠበቅ እንዳለባቸው ስተ ነበር። ግን እነሱ ጉዳያቸው አይደለም፣ የሚተነበቀ ጉዳያቸው ጉዳያቸው አይደለም። የጎደለ ታቦት አለ? የተሰረቀ ታቦት አለ? ታቦት አልተሰረቀ። ታቦት አክሰስ እስካሁን ድረስ አስተማማኝ ነው። ከዚህ የተነሳ ኮፒ ቁልፍ ይሰጠኝ ብለው ተጠይቀው ነበረ። የጉባኤ ቅዱስ የተባሉት ግለሰብ ሊሰጥዎት አይችልም፣ የታቦቱ ባለቤት ቅዱስ ሲኖዶሱ ነው። የታቦቱ ባለቤት ቅዱስ ሲኖዶሱ የሆነ መጠን የመስጠትን የመንሳትን መብት የእሱ ነው እና የታቦቱ ቅዱስ ሊሰጥ አይችልም በሚል
ሰጥቻለሁ እና ታቦት ከሌለህ ሊሆን አይችልም ከየት የመጣ ታቦት ነው ማለት የነነ ነሱ መጠይቅ ይሻላል ወመት ነሱ ቢጠየቁ መልስ ሊሰጥ ይችላል እና ከኛ ከሆነው አያቅብሳት ወይ ታቦት ያደረገ ለፍተኛነት ነው ነገር ግን ነደሳችን አሜሪካ ነው ሲያጠፋ ከዛ ነን ስላሉ ከዛ የመጡት ነገር እንዳለ አላቀም ከየት እንደመጡት ለምን እንደቀደሱ ይህንን እኔ የማውቀው ነገር የለም ቀደሰው ማቅረባቸውን የሰማሁት አሁን ነው ለሰጡኝ ጊዜ በጣም አመሰግናለሁ አባታችን እኔም አመሰግናለሁ welcome to St. James in Piccadilly. And in saying that, I'm delighted that it's a great privilege for us indeed that your church is able to be with us and share something of your liturgy and culture with us. And I also want to express publicly and very strongly and very clearly my support for World Circuit Arts for making this event in London possible. It is absolutely necessary in our day when the media determines so much of what we see to be reminded of the riches of the culture of other places. And so it is therefore a great joy for me to be here and to welcome you all to St. James's Piccadilly tonight. Thank you. Thank you for coming. Now, I don't know about this before we start. I think we should, I think the English ones among us will show our appreciation, and I think we should feel free to clap, don't you? Yeah.
Thank you.